ከ2010 ዓ.ም ተመረጀ ጀምሮ ባሉት 4 አመታት በተለያዩ የሀገሪቱ ክፍሎች የተፈጠሩና ሰው ሰራሽ አደጋ ሰለባ ለሆኑ ከ19 ሚሊዮን የሚበልጡ ዜጎች ድጋፍ ማድረጉን የኢትዮጵያ ቀይ መስቀል ማህበር አስተውቋል። ማህበሩ ይህንን ያስተዋወቀው 19ኛ በህረ ጉባኤውን ባካሄደበት ወቅት ነው። በጉባኤው ላይ ማህበሩ በ2012 እና 2013 ዓ.ም የኮቪድ-19 ወረርሽኝን ከመቆጣጠር ብሎም ደግሞ ከመከላከል አንጻር ግንዛቤ መፍጠርን ጨምሮ ለ40 ሚሊዮን ዜጎች የተለያዩ ድጋፎችን አድርጊያለው ያለ ሲሆን ባለፉት 4 አመታት ደግሞ በተለያዩ አደጋዎች ከቤት ንብረታቸው የተፈናቀሉ ከ360,000 በላይ የሚሆኑ ቤተሰቦችን እንዲገናኙ አድርጊያለውም ብሏል። በአማራ ትግራይና ኦሮሚያ ክልሎች ለሚገኙ ከ72,000 የሚበልጡ ከስደት ተመላሾች የሥራ መነሻ የሚሆን ከ48 ሚሊዮን ብር በላይ ወጪ ማድረጉንና አጠቃላይ በአራቱ የበጀት አመታትም 190.75 ሚሊዮን ብር ማውጣቱንም አበሩ አስተውቋል። በኢትዮጵያ ባለፉት 4 አመታት የግጭት ብሎም ደግሞ ያደጋ መጠን ከመቼውም ጊዜ በላይ የጨመረበት አመት መሆኑን ያስተዋወሰው የኢትዮጵያ ቀይ መስቀል ማህበር ግጭት በተከሰተባቸው አካባቢዎች በስፋት ለመድረስ የአቅም ውስንነትና የአምቡላንስ ድጋፍ እጥረት እንደገጠመውም ተናግሯል። ከመዘጋጃ ቤቶች የሚደረገው የአምቡላንስ አገልግሎት ስራ ማስኬጃ በጀት መቀነስ፣ በተለይም በአንዳንድ አካባቢዎች ድጋፉ በመቋረጡ ምክንያት የአምቡላንስ አገልግሎትን ማህበሩ ለህብረተሰቡ በስፋት እንደተመኘው እንዳቀደው ማድረስ አልቻለም። ብሔራዊ ቦርዱ የጸደቀው መዋቅር ሙሉ በሙሉ በክልል ቅርንጫፍ ጽህፈት ቤት ወርዶ ተግባራዊ አለመደረጉ ነው። ሁለት፣ የጸደቁ የለውጥ ተግባራትን ወደ ውጤት የሚለውጥ ብቃት ያለው የሰው ኃይል ማፍራት አለመቻሉ ነው። በጎ ፈቃደኞችን በፍጥነት ወደ ስራ አለማስገባት፣ ለበጎ ፈቃደኞች የተለዩ ስራዎች በበቂ አለመኖር፣ ምቹ የስራ ሁኔታ አለመፈጠር ናቸው። በጎ ፈቃደኞች በማህበሩ መርሆችና ተግባራት ዙሪያ በቂ ግንዛቤ ለማስጨበጥ የተደረጉ ጥረቶች አናሳም ናቸው። በጉባኤው የተገኙት የማህበሩ የበላይ ጠባቂ ፕሬዝዳንት ሳህለወርቅ ዘውዴ ማህበሩ ለወገኖቹ ፈጥኖ የሚደርስበትን አቅም መገንባት እንደሚኖርበትም አሳስበዋል። የውስጥ አቅምን ማጎልበት፣ በእጃችን ያሉ ሀብቶችን በማልማት ሰብአዊ ተደራሽነታችንን ማሳደጉ ትኩረት ሊሰጠው ይገባል። በተለይም ለዚህ ጉባኤ ተሳታፊ የሆናችሁ አባላትና በጎ ፈቃደኞች ሙያዊና ቁሳዊ ድጋፍ፣ አመራርና ክትትል በመታገዝ ማህበሩን በጥራት በፍጥነትና በስፋት ተደራሽ የማድረግ ኃላፊነት መወጣት እንደሚቻል ከአደራ ጭምር ለማሳሰብ እወዳለሁ። በዚህ ረገድ መንግስት ነገም እስካሁን የሚያደርገው እገዛ እንደማይለያችሁ እገልጻለሁ።